አቤት ከፋለ ከመላይ ስርጭት ባለሙያዎች ጋር በመሆን ዜና መጽሔቱን እየመራው አብራያችሁ ቆይታ አደርጋለው የቢዝነስ እና የስፖርት መረጃዎችን በሰዓታቸው ወደ እናንተ ይቀርባሉ አብራችሁን ቆዩ ወደ ቀዳሚው መረጃ አልፋለሁ የሚኒስትሮች ምክር ቤት በአማራ ክልል የአስቸኳይ ጊዜ እንዲታወጅ በሙሉ ድምፅ ወሰነም የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው 23ተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል ምክር ቤቱ በቅድሚያ የተወያየው የህዝብን ሰላምና ደህንነት ለማስጠበቅ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 6 2015 ላይ ነው በአማራ ብሔራዊ ክልላዊ መንግስት የሚታየውን በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ የተሸጋገረ በመሆኑም ይህ እንቅስቃሴ የክልሉን ነዋሪ አጠቃላይ የኢኮኖሚና የማህበራዊ እንቅስቃሴ በከፍተኛ ደረጃ እያወከና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ በመሆኑ የህዝብን ሰላምና ጸጥታ ለማስጠበቅ እንዲሁም ህግና ስርዓትን ለማስከበር የአስቸኳይ ጊዜ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ እንቅስቃሴው በሀገር ደህንነት በህዝብ ሰላም ላይ የደቀነው አደጋ ከቀን ወደ ቀን እየጨመረ መጥቷል መንግስት ትጥቅ አንስቶ የሚንቀሳቀሱ ኃይሎች ሁሉም የሰላምና ህጋዊ መንገድ እንዲከተሉ ተደጋጋሚ የሰላም ጥሪዎችን ሲያደርግ ቆይቷል የታጠቁ ቡድኖች እየፈጸሙ ባለው ጥቃት ምክንያት የክልሉ ፖለቲካዊ ማህበራዊና ኢኮኖሚ እንቅስቃሴ ላይ ጉዳት እየደረሰ ይገኛል የክልሉ መንግስትም በአማራ ብሔራዊ ክልላዊ መንግስት ያጋጠመው የፀጥታ መደፍረስ በክልሉ ከፍተኛ ሰብአዊ ማህበራዊና ኢኮኖሚያዊ ጉዳት እያስከተለ የሚገኝ መሆኑን በመግለጽ ሁኔታውን በመደበኛ ህግ ማስከበር ስርዓት ለመቆጣጠር አዳጋች ሆኖ በመገኘቱ የፌዴራል መንግስት አስፈላጊውን የህግ ማዕቀፍ በኢፌዴሪ ህገ መንግስት መሰረት እንዲደነግግና ተገቢው እርምጃ እንዲወስድ ጥያቄ አቅርበዋል በመደበኛ የህግ ስርዓትን መሰረት አድርጎ ይህ ፈር የለቀቀ እንቅስቃሴ ለመቆጣጠር አዳጋጅ ሁኔታ በመፈጠሩ የአስቸኳይ ጊዜ አዋጅ ማወጅ አስፈላጊ ሆኖ ተገኝቷል ህገ መንግስቱና ህገ መንግስታዊ ስርዓቱ ላይ የተቃጣ አደጋን በመደበኛ ህግ ለመቆጣጠር ባልተቻለ ጊዜም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ በማወጅ ህገ መንግስታዊ ስርዓትን ከአደጋ የመከላከል ስልጣን እንዳለው በኢፌድሪ ህገ መንግስት አንቀ 93 ተደንግጓል በመሆኑም የሚኒስትሮች ምክር ቤት በህገ መንግስቱ የተጣለበትን ኃላፊነት ለመውጣት የአስቸኳይ ጊዜ አዋጅ ማወጅ ስላለበት የአስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 እንዲታወጅ በሙሉ ድምፅ ወስኗል